እኔ ብዙ ጊዜ ንግግሮች እንደዚህ በክብር ተጋብዤ ንግግር እንዳረግ ጋበዝ ጊዜ የማደረገው ነገር አለ መልካም ፍቃዳችሁ ቢሆን አንዴ ሁላችሁም ብድግ ብላችሁ በዚህ ሰዓት ለእኛ መስዋዕትነት እየከፈሉ ላሉ ወገኖቻችን የሊና ጸሎት እንድታደረጉ ከተሰጠኝ 15 ደቂቃ ላይ አንድ ደቂቃ እሺ እግዚአብሔር ስታችሁ እግዚአብሔር አመሰግናለሁ ሌላው ማመስገን የምወደው እዚህ ጋር ያሉትን የአገር ባህል ልብስ የለበሱትን ስታያቸው አያምሩ ስለዚህ ሁላችሁን አደራ ብዬ የምጠይቀው ራሳችን ሆነን እንገኝ ባህላችንን እናክብር እኛ ስናከብር ነው ሌሎችም ያከብሩን አደለም እንዴ ስለዚህ ዛሬ የሀገር ባህል ልብስ ላለበሱት ለለበሱት እና ባህላችን ማንነታችን እንዲከበር ላደረጉት አንዴ እንድታጨበጭቡላቸው በማክበር ጠይቃል እሺ በጣም እግዚአብሔር ይስጥልኝ የእኔ አርስት ዛሬ ብዙ ብዙ ግጥሞች ምናምን እንደዚህ በቀረበበት ሁኔታ መጥቼ ችክ ልልባቸው አልፈልገም የእኔ አርስት እብደት ነው እብደት ሲባል ምን አይነት እብደት ነው የምትሉኝ ከሆነ በጨለማ ውስጥ ብርሃንን የማየት እብደት በአሁኑ ጊዜ ሁላችንም ብዙ ብዙ ሰቆቃ አለማችን ሰቆቃ ውስጥ ነው ያለችው አይደለም ከዛም ባሻገር ደግሞ አለማችንን ብቻ ሳይሆን በተለይ እኛ ሶስተኛው ዓለም ሀገር ያለነው ህዝቦች ከዛም ባሻገር ደግሞ ከሶስተኛው ዓለም ሀገር ሲባል ደግሞ ጥቁሮች የምንባለው ህዝቦች ማለት ነው ሰቆቃ ውስጥ ነን ያለ ነው ጨለማነን በአለም ላይ እንደ ሰው አለመታየት በአለም ላይ ባይተዋር መሆን በዓለም ላይ ምንም ተጽዕኖ ፈጣሪ አለመሆን ከዛም በአልፎ ደግሞ በዓለም ላይ የሚጎርሱት አቶ በረሃብ ተቸግሮ ኖሮን ከለት ለለት መክፋት በአጠቃላይ ሁሉን ነገር ስናይ ጨለማ ነ አለ አለማችን በዙሪያ ውስጥ ጨለማ ነ እና ይሄን ጨለማ እንዴት ነው መፍታት የምንችለው የሚለው ሁላችን አምሮ ስ የሚሰለሰል ጉዳይ ነው እና እኛ እያለን ያለ ነው ይህን ጨለማ መፍታት ይቻላል መፍታት የሚቻለው ግን በእብደት ነው እብደት ማለት በቃ ተስፋ የሚያስቆርጥ ባለበት ሁኔታ ውስጥ እብደት ማለት ወደኋላ ጎታች በበዛበት ሁኔታ ውስጥ እብደት ማለት አንዱ ሌላው ላይ ተረማምዶ ሌላውን አጥፍቶ ራሱ በሚገንበት ሁኔታ ውስጥ ለውጥ ማምጣት ይቻላል ብሎ ማሰብ ነው ይሄ እብደት ነው አደለም እንዴ ተስፋ አስቆራጭ በሆነበት ዘመን ውስጥ ሁኔታዎች ውስጥ ሁሉ ይህን ማሰብ እብደት ነው ነገር ግን በዚህ ሂደት ውስጥ ይህንም ማድረግ አምኖ መነሳት ለውጥን ለማምጣት እንደሚያስችል አምኖ መነሳት ደግሞ በተግባር መሬት ላይ አምጥቶ ለውጥን ለማምጣት እንደሚቻል ያበድነው መተን ገብተንበት ስራዎችን የሰራን ለውጥን ማምጣት እንደሚቻል በተግባር የራሳችንን ልምድ ዛሬ ልናካፍላችን የተገኘ ነው ለዛም መድረኩን ጦጵያ በማክበር እናመሰግናለን ያ እብደት የዛሬ ሁለት ዓመት የተጀመረው አሜሪካን ሀገር ጥቁር ሆነን የምንኖር ኢትዮጵያውያን ጊዜውም በጣም አፀያፊ በነበረበት ሰዓት ትራምፕ የሚባል ዘረኛ አሜሪካን በሚመራበት ወቅት ከዛም ባሻገር ደግሞ ኮቪድ የሚባል ጽልመት አለምን በወረረበት ሰዓት ነው ይሄ እብደት የተወለደው ያም እብደት የጥቁርን ህዝብ ክብር መልሶ ማስመለስ እንግዲህ ጨለማ በነበረበት ሰዓት የሰው ልጅ ተስፋ ቆርጦ በነበረ ሰዓት አደለም ለአመታት አደለም ለአስርተ ዓመታት ወይም ደግሞ ለክፍለ ዘመናት ለሚቀጥለው ቀን እንኳን ተስፋ ባልነበረበት ሰዓት ለውጥን ማምጣት ይቻላል ተብሎ የታበደበት ጊዜ ነበር እነዛ አብዶች እነማን ናቸው የእናንተ ወንድሞች እና እህቶች ኢትዮጵያውያን አሜሪካን ሀገር የሚኖሩ ኢትዮጵያ ያም ነገር ምንድን ነው ጥቁር ህዝብ መቼ ድረስ ነው ተረግጦ ተዋርዶ በተለይ ደግሞ በዛ ጊዜ ኮቪድ አለምን በወረረበት ሰዓት በከፍተኛ ሁኔታ የተጠቃ ፈረንጆች የሚሉት ዴቫስቴትድ የሆነው ማለት ማህበረሰብ የጥቁሮ ማህበረሰብ ነው እኛም እንደ ጥቁር እዛ ማህበረሰብ ውስጥ የምኖር ዜጎች ወይንም ደግሞ የብረተሰቡ አካሎች የዛ ገፈት አንደኛ ቀማሾች ነን ጥቁር ህዝብ ከነጩና ከሌላ ማህበረሰብ ሲነጻጸር አራት ጥፍ የመሞት ከአራት ጥፍ በላይ ወደ ሆስፒታል የመግባትና በመሽታው የመያስ በስራ የመፈናቀል ኢኮኖሚ በከፍተኛ ሁኔታ የመጠቃት ገፈቱን ቀማሽ የነበረው ጥቁር ማህበረሰብ ነው ን እግዚአብሔርም ያንን የፈጠረው ቢ እኛ እንድንነቃስቡ እንድናብድም ሊሆን ይችላል ያ ነው እንግዲህ ለውጥን ለማምጣት ፍላጎቱ እንዲጸነስ ያደረገው ያም ምንድነው እስከ መቼ ይሄ ነገር ይቀጥላል የሚለው ቁጭት ማለት ጥቂቶች ይሄ ቁጭት ያንገበገበን ኢትዮጵያውያን ላለፉት ከአንድ መቶ ዓመት በላይ ታገልን ብዙ ትግሎች አሉ የሚታወቁት ማርቲን ሉተር ኪንግ ያደረጉት የሲቪል ራይትስ ሙቭመንት እርግጠኛ ነኝ ብዙዎቻችሁ በቅርቡ ያያችሁትን የነ ጆርጅ ፍሎይድን ታሪክ ታቃላችሁ በቅርቡም በዓለም ደረጃ በከፍተኛ ሁኔታ የሚታወቀው የብላክ ራይትስ ሙቭመንት አለ ይህን ሁሉ ትግል ከመቶ ዓመት በላይ ሳግለን እኛ ጥቁሮች ለምንድን ነው እንደ ሰው መከበርያ ቃተ ሌላ ምንም ትርፍ ነገር አልጠየቅነው? ነው ምንድን ነው እንደ ሰው እንድንታይ ከሰው በላይ አርጉን እንደ ሰው እንድንከበር ሌላ ነገር አርጉልን ስጡን እንደ ሰው በላባችን በጥረታችን ያገኘነውን ሀብት አለመዘረፍ ሌሎችም የመሳሰሉት ዚግ በርካታ ችግሮች ለምን ያ እስከ መቼን ይሄ ነገር ሊቀጥል የሚችለው የሚለው ቁጭት እንግዲህ በዚህ ሂደት ውስጥ ማንኛውም እንደሚያደረገው ሁለት ምርጫዎች አሉ እኔ ሁል ጊዜ ምለው የሰው ልጅ እግዚአብሔር ከሰጠው ትልቅ ኃይል እጅግ ከፍተኛ ይል የመምረጥ ኃይል ሁሉን ነገር ህይወትን ከመፍጠር ጀምሮ ህይወትን እስከ ማጥፋት ድረስ የሰው ልጅ ትልቁ ኃይል ይላል በመጽሐፍትም ከሁሉም በላይ ሰጠው ሁሉን ነገር አስገዛለት ይላል አለም ስለዚህ ከዛ አኳያ ይህን ትልቅ የመምረጥ ኃይል እኛም ያድል ነበረን አንደኛው አንገታችን ደፍተን የነበረውን ሁኔታ በጸጋ ተቀብለን እንደሌላው ሌላው ከንፍራችን የመጠጠን ወይንም ደግሞ ከላይ በረከት እንዲወርድልን መልሱ እንዲወርድልን መጠበቅ ተስፋ ቆርጦ ለማንኛውም ነገር ምንም ታሪክ አልባሆነው ማለፍ አይ ብሎ ደግሞ ለውጥ ማምጣት ይቻላል ብሎ መነሳት የዛ ታሪክ ነው እንግዲህ የዛ ብደት አይ ለውጥ ማምጣት ይቻላል እንበድ ብለን የተነሳ ያም ደግሞ ስንነሳ ዝም ብሎ ከመሬት ተነስቶ የመነሳት ነገር አለ አሁንም ስንነጋገርም በተለይ ዋና ወሳኙ ነገር መፍትሄው ላይ ማተኩሮ ስለችግር ስለ ችግር ዝም ብለን ብንወቅጠው መፍትሄ ሆን አይችልም በሚል መፍትሄ ላይ ያተኩሮ መንቀሳቀስን ነው እና እኛም ያንን የመረጥ ነው ስንነሳ ጥቁሮች ለመቶ ዓመት ያደረግነው ትግል ውጤት እንዳላመጣ አውቀናል ስለዚህ ያ ለምንድነው ውጤት ያልመጣው የሚለውን ማጥናት ውስጥ የደረስንበት ድምዳሜ በጣም ግልጽ ነበር በጣም ግልጽ ነገር ሁለት ነገሮች ላይ ደረስ ነው አንደኛው ወደንም ጠላን ግራም ብንሄድ ወደላይም ብንወድ ወደታችን ብንወድ የፈለግ ብንቆፍር ለውጥ ማምጣት የምንችለው ከኢኮኖሚ ጥገኝነት ራሳችን ማውጣት ስንችል ብቻ መሆኑ የደረስንበት የትም አለም ዙሩና ተመልከቱ አሜሪካ ዛሬ የደረሰችው ማንም ረድቷት አይደለም አሜሪካ እዚህ የደረሰችው ሌላ ነገር ስለስራች አለም። ገንዘቡን በእጇ ስለያዘች ነው እነ ቻይና የዛሬ 6ሳና ሰባ ዓመት የት ነበሩ እነ ኮሪያ ከኢትዮጵያ ያነሰ ጂዲፒ የነበራቸው ሀገሮች ናቸው ዛሬ በዓለም ላይ ተከባሪ የሆኑት ለምንድን ነው ሌላ ምንም ነገር የለም ከኢኮኖሚ ጥገኝነት ራሳቸው ማላቀቅ ስለቻሉ ኢኮኖሚ ነው ሌላኛ ሁለተኛ ድረስ ድምዳሜ ደግሞ ደግሞ ነው? ማንም ማህበረሰብ በማንም ማህበረሰብ መጽዋት ያደገ ማህበረሰብ የለም ወደንም ጠላንም እጣፋንታችን በእጃችን ስለዚህ የትን ብኔት የትኛውንም ማህበረሰብ ብናይ ያለችው አማራጭ መንገድ እቺ ብቻ ከሆነች ዘን የሚኖረው ምርጫ መሆን ወይም አለመሆን ነው ያንም ማድረግ ወይም አለማድረግ ነው ስለዚህ እኛም ያንን እብደት ለውጥን ማምጣት እንችላለን ብለን ስንነሳ በዛ በጨለማ ሰዓት ያሉንን አማራጮች አውቀን ነው ጥቁር ማህበረሰብ ክብሩን ማስመለስ የምንችለው በኢኮኖሚ ማበልፀግ ወይም ማላቅ ስንችል ብቻ ነው አለቀ ጥቁሩ ማህበረሰብ ማንም አይረዳውም ራሱን ማስከበር የሚችለው በአለም ላይ ተጽዕኖ ፈጣሪ መሆን የሚችለው እንደ ሰው መከበር የሚችለው ያንንም ነገር ለማድረግ እጣፍ አንጣው ላይ ነው ብለን የወሰንነው ነው እብደት ነው አደለም ይሄ በጨለማ ውስጥ ይህንን ማሰብ ነገር ግን ለእናንተ ዛሬ የምነግራችሁ እንደሚቻል በተጨባጭ ልናሳያችሁ ነው ጉራም አይደለም የምናደረገው ተስፋም አይደለም የምናደረገው ነገር ግን ፍላጎት ካለ እነዚህን ሁለት ነገሮች ለማድረግ እንደሚቻል ነው የተነሳ ነው የዛሬ ሁለት ዓመት በዛ ሰዓት ብላክ ኢኮኖሚ ኤክሰለንስ ብለን የተነሳ ነው ብላክ ኢኮኖሚ ኤክሰለንስ ብለን ስንነሳ ይህንን ነገር የጥቁሩ ማህበረሰብ ማድረግ ይችላል ብለን የተነሳ ነው ይህም ደግሞ እብደት ስንለው ዝም ብሎ መላምት ላይ ወይም ፍልስፍና ላይ ተመረኮዝ ጉዳይ አይደለም እውነታ ላይ የተመረኮዘ ጉዳይ ሆኖ ስላገኘ ነው ነው ያም ነገር ምንድን ነው ጥቁሩ ማህበረሰብ ሁላችን እስኪ ስንቶቻችሁ ናችሁ ደሃነን ብላችሁ የምታስቡ ደሃነን እኛ ኢትዮጵያውያን ደሃነን ደሃነን ነን ደሃነን በእግዚአብሔር ብያቸዋለሁ ከዛሬ ጀምሮ ደሃነን ብላችሁ አታስቡ ደሃነን ብለን እንድናስብ ስለተቃኝን ነው ደሃነን ብለን የምናስበው ጥቁሮች ድሃ ነው እኛ ኢትዮጵያውያን ድሃ አይደለም አፍሪካ ድሃ አይደለች ይሄም ደግሞ ስሳ መቶ ዚ ለእናንተ ሞራል ለመስጠት አለም ዛሬ የምንናገረው እውነታው ስለሚናገር ነው ዓለም ላይ ሊታረስ ከሚችለው መሬት ስልሳ በመቶ በማንጅ ነው ያለው በማንጅ ነው ያለው በጥቁር እጅ ነው ያለው ወደንም ጠላንም በሚቀጥሉት አርባ ዓመታት ውስጥ ወይም አምሳ ዓመታት ውስጥ የዓለምስ በሁለት ቢሊዮን ይጨምራል በዓለም ውስጥ ትልቁ የመኖር ያለ መኖር ፈረንጆች የሚሉት ኤግዚስቴንሻል ኢሹ የሚባለው ምንድን ይመስላቸዋል ምግብ ነው ያ በማን እጅ ነው ያለው በማን እጅ ነው ያለው በእኛ እጅ የሚባሉ ሚኒራልስ ለቴክኖሎጂ ለማንም ዓለም ወደፊት እንድትላ ያስችሉት የሚችሉት አንዳንዶች መቶ ፐርሰንት ማለት ይቻላል በማን ያለው በእኛ እጅ ወደፊት ዓለምን ወደፊት የሚችለው ትልቁ ኃይል ምንድን ነው የሰው ኃይል ከዛ ውስጥ በሚቀጥሉት አርባና ሀምሳ ዓመታት ውስጥ ስልሳ በመቶ የሚጠጋ ወጣት ኃይል የሚኖረው በማንች ነው የጥቁሩ ማህበረሰብ ሀረኛ ደሃንን አይደለም የጥቁሩ ማህበረሰብ ምግብ እጁ ላይ ቁጭ ብሎ መብላት ያቃተው ማህበረሰብ ምንድን ነው ጥፋቱ ምን ላይ ነው ችግሩ ምኑ ላይ ነው ይህን ነው ማየት የጀመርነው የደረስንበት ድምዳሜ አንድና አንድ ብቻ ነው ያም ጥቁሩ ማህበረሰብ አንድ ሆኖ መስራት አለመቻሉ ብቻ ነው ፍላጎቱ አብሮ ለመስራት ፍላጎቱ አለመኖሩ ብቻ ነው የሚል ድምዳሚ ላይ የደረስ ነው ስለዚህ የሚቀጥለው መንገድ ምንድን ነው መሆን ወይም አለመሆን ስለዚህ ነዛ ጥቂት ኢትዮጵያውያን ያበድን ኢትዮጵያን እስቲኛ አርያኑንና መንገዱን እንጥረገው ብለን የብላክ ኢኮኖሚክ ክስነስ ተጀመረ ሱናችን ምንድን ነው አብሮ መስራት የሚፈልጉ ከኢትዮጵያውያን ጀምረን አብረን መስራት የሚፈልጉ ጥቁሮችን አስተባብረን ጥቂቶች አለም ላይ ካለ አንድ ነጥብ ሶስት ቢሊዮን ጥቁር ህዝብ ውስጥ ሊሮ ነጥብ ዜሮ ዜሮ አንድ ፐርሰንቱን ማስተባበር ከቻለን የጥቁሮችን ታሪክ መለወጥ እንችላለን ብለን የተነሳ ደስ የሚለው ነገር ያን የጥቁሮች ታሪክ የመለወጥ እብደት ከኢትዮጵያውያን መጀመሩ ነው እኛ ለጥቁሮች ትልቅ ታሪክ ሰርተናል አደለም አድዋ ቅኝ ግዛት እምቢ ብለን ነጮችን ስንት ጊዜ ጥባጤቤ ቤት ተጫወተንባቸዋል አደለም እንዴ የሚያኮራ ባህላችን ይህ ትውልድ ታዲያ ያንን መድገም አይፈልግም አይፈልግም ወላጆቻችን በቃያቶቻችን ቅድማያቶቻችን ቅድማ አያቶቻችን ያንትል ትልቅ ታሪክ ዛሬ ደግሞ መድገም ታይ ታሪክ አጋጣሚና አድሉ መቶለታል ይህን ጥሪ ነው ለወገናቸው የምናስተላልፈው ይቻላል ነው በዛ ሰዓት ይህን ስንጀምር አብዳችኋልን ያሉን ብዙ ወገኖቻችን እንችላለን ብለን የገባ ነው እኛ ከአሜሪካ ተነስተን ወደ ኢትዮጵያ በምንመጣበት የዛሬ ዓመት ውስጥ ሰው ከኢትዮጵያ ወደ አሜሪካ የሚሸሽበት ሰዓት ነበር እብደት ነው አለም እንደ ከኢትዮጵያ ወደ አሜሪካ ወደ ዱባ የምናቃቸው ሁሉ እንዴት አብዳችኋል በዚህ በጦርነት ጊዜ ወደ ኢትዮጵያ የምትሄዱት እንዴት አብዳችሁ ነው ይህንን ይህንን የምትሉትን ነገር ኢኮኖሚክ ኤክስለንስ ጥቁሮች እና በኢኮኖሚ ብላችሁ ወደ ኢትዮጵያ ምትሄዱት ይቻላል ብለን አብደን መጣን ኢትዮጵያ ትልቁ ነገር ኢትዮጵያ ስንገባ ወደፊትም የጥቁሩን ማህበረሰብ ብዙ ነገር ስላለ ሰዓትም የተገደበ ስለሆነ አጭር ነገር ብቻ ነው ምነገረው እንደሚቻል የምናሰያችው ጥቁሩን ማህበረሰብ ለውጥ ምንል ከሆነ አብዛኛው ጥቁሩ ማህበረሰብ አፍሪካ ነው ያለው አፍሪካ ላይ ስን ደግሞ አብዛኛው ጥቁሩ ማህበረሰብ ህይወቱ የተመረኮዘ ወይም የተመሰረተው ግብርናና ዳርሻ ላይ ነው ያንን ህብረተሰብ ሳናቅፍ ለውጥ ማምጣት አንችልም ሌላውም ቅድም ስንነሰ በሌላ ሰው መጽዋት ማንም እንደማያድግ እናቃለን ስለዚህ ጥቁሩ ማህበረሰብ ምንገባበት የምንገባበት ማህበረሰብ ከዚህ በኋላ እኔ ለውጥ ማምጣ ብሎ መምጣት አለበት ስለዚህ ህብረተሰቡን በማስተባበር ለውጥ ለማምጣት ከዛ ነው መጀመር ያለብን ይህን ገበሬውን እዚህ በያገሩ አፍሪካ በለው በሌላም አብዛኛውን ጥቁሩን ንብረተሰብ የሚወክለው ማህበረሰብ እኔ ለውጥ ማመጣ መንግስት አለ የሚያመጣልኝ እኔ ራሴ ነ ማመጣው እኔ ራሴ ከጎረቤት ጋር ከዘመዶች ጋር ከጓደኞች ጋር ሌሎችም ከኔ ጋር አብረው መስራት ከሚፈልጉት ጋር አብረን በመስራት ነው ለውጥር ማመምጣት የምንችለው ብለን የመጣ ነው ፐርፐዝ ብላክ ከገበሬዎች ጋር ይሰራል ብሎ ሲነሳ አላማዊን አብዛኛው ንብረተሰብ ያካትቱ ማህበረሰብ ማንቀሳቀስ ስለሚፈልግ ነው ምክንያቱም ያ የለውጥ እንጂኑ እንደሚሆን ስለሚያምን መጣ አንድ ዓመት ጊዜ ታሪክ ነው ምነግራቸው ፐርፐዝ ብላክ በአንድ ዓመት ጊዜ ውስጥ አንድ 135 ያበዱ ኢትዮጵያውያን የጀመሩት እንቅስቃሴ ዛሬ አድጎ ተመንድጎ በሺዎች የሚቆጠሩ በሼርሆልደር ደረጃ ሰባስቦ ከሰባት መቶ በላይ የሰራተኞች ስራ ድል ፈጥሮ ገበሬውን ህይወት ለመቀየር ብዙ ነገሮች ስላሉ እዛ ውስጥ አልገባም። ገበሬው የዚህ ህይወት የራሱ ቀያሪ እንዲሆን በማስተባበር ስራ ዛሬ ኢትዮጵያ ውስጥ በእያንዳንዱ ወረዳ ውስጥ ፐርፐዝ ብላ ገብቶ በመስራት እንቅስቃሴ ላይ ነው ያለው ለውጥ ማድረግ እንደሚቻል ፍላጎት ካለ ለውጥን በአጭር ጊዜ ለማምጣት እንደሚቻል ነው እያየ ነው ያለ ነው በሚቀጥሉት ስድስት ወራት ውስጥ በሚሊዮኖች የሚቆጠሩ ኢትዮጵያውያንን በማንቀሳቀስ የሚጀመረው እንቅስቃሴ ከገበሬው ጀምሮ ስጥ ማህበረሰብ እያንዳንዱ ቤት ውስጥ አንኳክቶ ኢትዮጵያን በሙሉ ሞብላይዝ አድርጎ በ አምስት ዓመታት ውስጥ ታርጌቱ አንድ ቢሊዮን የሚጠጋውን ጥቁር ህዝብ ህይወት ቀይሮ የጥቁሮችን ክብር በኢኮኖሚ ብልጽግና ለማምጣት የተጀመረ እንቅስቃሴ ነው ስለዚህ መልክቴ ቀላል ነው እኛ ልመና አይደለም በዚህ የታሪክ ሂደት ውስጥ የራሱን አሻራ ለማሳረፍ የሚፈልግ ህዝብ በአጠቃላይ ጥሪ የምናስተላልፈው ኑ አብረን ስራ ያንን ኑ አብረን ስራ ስንል ለማንም አደለም ሰው የሚያደርገው ሁሉም ሰው እያንዳንዳችሁ እዚህ ያላችሁት ኑ አብረን ስራ ብለን ስንነሳ ለማን ስንል ነው የምንሰራው ለሌላ ሰው ነው እያንዳንዳችን ወደዚህ ወደዛ ነው የምንሰራው ለማን ስንል ነው ለራሳችን ለክብራችን ስንል ነው ይህ መድረክ ብዙ ጊዜ ኢትዮጵያዊነት የሚቀነቀንበት መድረክ እንደሆነ አውቃለሁ። ከዛ አኳያ የኢትዮጵያን ስም በጥቁር ህዝብ ታሪክ ውስጥ ከፍታ ላይ ለማስቀመጥ ምንፈልግ ከሆነ ጥሪያችን ተቀላቀሉን ኑ አብረነስራ ነው ሲያብረስትልኝ አመሰግናለሁ